በበርካታ የፊልም ስራዎች አድናቆትን ማግኘት የቻለ በኢትዮጵያዊነቱ የማይደራደር የወንዶች ጉዳይ ሜድ ኢን ቻይና አልማዚና ማርትሪዛ የመሳሰሉ የፊልም ስራዎች ላይ ማንጸባረቅ የቻለው ተወዳጁ ተዋናይ ቴወድሮስ ሴዩም በጽንፈኛ የትግራይ ተወላጅ ስለምንስ ለኢትዮጵያ ዘመርክ ለምንስ ሀገርን ወደርክ ብለው በሚኖሩበት አሜሪካ አሳቻ ቦታ ጠብቀው ድብደባ ፈጽመውበታል። ይህ ተወዳጅ ተዋናይ በምን እንደተደበደበ በወቅቱ ምን እንደተፈጠረ እንዲህ ሲል ሐሳቡን በማህበራዊ ትስስር አጋርቷል። ስለ ሀገሬ ድምጼን ማሰማት ከጀመርኩ ጀምሮ በርካታ ማስጠንቀቂያዎችና ማስፈራሪዎች ይደርሱብኛል። አንድ ቀን ግን ልብ ብያቸው አላውቅም። በንቀት ነበር የምመለከታቸው። ምክንያቱም ለሀገሩ ሲል ብዙ መስዋዕትነትን የከፈለ አባት ነው ያሳደገኝ። በሀገሬ ጉዳይ ድርድር አላውቅም። ታዲያ ለልጄ የሚያስፈልጉትን ነገሮች ገዝቼ ከሱፐርማርኬት ሲወጣ ሰዎች በቅርብ ርቀት ሲከታተሉኝ ተመለከትኩ። ሁኔታውን በመጠራጠር ቆም ብዬ አሳደፍኳቸው። እነሱም በትግረኛ እየተነጋገሩ አልፈውኝ ሄዱ። መጠርጠሬ ከፍርሃት የመነጨ ነው በሚል ወደ ቤት አቀነው። በዚህ ወቅት ነበር አሳቻ ቦታ ላይ ጠብቀው ሊመቱኝ የሞከሩት። ሶስት ናቸው፣ በትግረኛ ብሎም ብሎም ይባባላሉ። እኔም የአቅሜን በውጢ ተታመስኳቸው። እነሱ ከፍተኛ ጉዳት አድርሰው ለማምለጥ ነበር እቅዳቸው። ያ ግን በቀላሉ የሚሳካ አልነበረም። አንዱን ጥሩ ቡጢ አቅምሸው ስለነበር መሬት ላይ ተዘረረ። በአካባቢው የነበሩ የፖሊስ አባላት ወዲያው ወደ እኛ በመምጣት እኔና በውጢ ተመተው ልጅ በቁጥጥር ስር አዋሉን። እነሱ ሁለት ጓደኞች ግን ፖሊሶችን ከርቀት ሲመለከቱ ነበር የፈረጠቱት። እኔ የተፈጠረውን ነገር በሙሉ ለፖሊሶች አስረድቼ ተፈታው። እሱ ግን የጓደኞችን መኖሪያ ቤት አድራሻ ጠቁሞ አስያዛቸው። በፈጸሙት አሳፋሪ ድርጊት ቅጣት እንደሚጠብቃቸው ፖሊሶች ነግረውኝ እንድሄድ አደረጉኝ። በእርግጥ ይህ ነገር የመጀመሪያዬ አይደለም። በርካታ የእንገላለን ማስፈራሪዎች በቴክስትና በስልክ ሲደርሱኝ ከአንዴም ሁለቴም መካከል ሰዎች በቅርብ ርቀት ዱካዬን ሲከታተሉኝ ተመልክቼ ለፖሊስ ጥቆማ አድርጋለሁ። ደሜም ክብሬም የመኖሬ ሚስጥር የአገሬ ሉዓላዊነት ነው። በማንም ስትጠቃሳይ የባንዳ ልጅ ሽብርክ የሚል አቋም የለኝም። በፍቅር የመጣውን በፍቅር ማስተናገድ ነው። በጠብ የመጣውን ደግሞ በመጣበት መንገድ ነው ማስተናገድ የአባቶቼ ነው። በዛቻና በማስፈራሪያ የሚቀየር አቋም አይደለም ያለኝ። ለመወዳት ሀገር እስከ መጨረሻው መስዋዕትነት ለመክፈል የተዘጋጀው ግለሰብ ነኝ። ስለዚህ በአውጉል ጥጋባቸው የመጣችሁትን ጦርነት በሚገባችሁ ቋንቋ ነግረን እስክተነፍሱ ድረስም እኔ ለሀገሬ በገንዘብ በሞራልም የህይወቴ መስዋዕትነትን ጨምሮ በመክፈል ሀገሬን በዓለም አደባባይ ቀና ለማድረግ እሰራለሁ ሲል ከትግራይ ተወላጆች የደረሰበትን ድብደባና ያጋጠመውን አስደንጋጭ ነገር ተናግሯል። ለሀገሩ ያለውን ጥልቅ ፍቅር ጨምሮ ገልጿል። በፊልም ስራዎች አድናቆት ከሚሰጣቸው ተዋናይት ተርታ የሆነው የወንዶች ጉዳይ ፈርጥ ቴዎድሮስ ሴዩም በቅርቡ ከሚለቀቁ ሀገረኛ ፊልሞች ላይ አይታይም። እንደ በርካታ የሀገራችን አርቲስቶች አንድ ልጁን ብቻውን ነው የሚያሳድገው። ቴዎድሮስ ከፍቅረኛውና ከልጁ እናት ጋር የተለያየበትን ምክንያት እንዲህ ሲል ተናግሯል። ገና ብዙ ወደ እውቅናው ሳልመጣ ነው የልጅ አባት የሆንኩት። ከፍቅረኛዬ ጋር አስከፊ የሚባሉ ጊዜያትን አሳልፈናል። ስራ ፍለጋ ያልሄድኩበት ርቀት የለም። በመሃል እንደ አይን ብሌን የምሳሳለትን ልጄን አገኘው። በቤታችን ልጅ ከመጣ በኋላ እኔም በተደጋጋሚ ስራ ይመጣልኝ ነበር። ቤታችን በበረከት ተሞላ። በዚህ መሃል ነበር ያልታሰበ ነገር የተፈጠረው። የእሷ ቤተሰቦች አሜሪካ ይኖሩ ስለነበር ወደ አሜሪካ እንድትሄድ ሁኔታውን አመቻቹላት።
እኔ ደግሞ ከሀገሬ ወጥቼ መኖር አልፈልግም ነበር። በዚህ መሃል ልዩነታችን እየሰፋ አለመግባባታችን እየጨመረ ሄደ ሲል ከልጁ እናት የተለየበትን ምክንያት ይናገራል። አሜሪካ የሄደው ከቀሩ አርቲስቶች መካከል አንዱ የሆነው ቴዎድሮስ ሰዩም ወደ አሜሪካ ልጁን ለመጠየቅ ሄዶ በዛው እንደቀረ ይናገራል። አበበ ደሳለኝ፣ ብሌም ማሞ፣ ረቂቅ ተሾመ፣ ከበባው ገዳና፣ ቴዎድሮስ ሰዩም አሜሪካ ሄደው ከቀሩ አርቲስቶች ውስጥ ጥቂቶቹ ናቸው። የወንዶች ጉዳይ ሲነሳ ስሙ የሚነሳው አርቲስቱ በቁጥር ከ30 የሚበልጡ ፊልሞች ላይ መስራት ችሏል። የወንዶች ጉዳይ ቁጥር 1 እና ቁጥር 2፣ ማር ትሬዛ፣ አማላዩ፣ አልሰጥም፣ ታስጨርሽኛለሽ እና ሜድ ኢን ቻይና በቀላሉ ሳቅ መፍጠር እንደሚችል ያሳየባቸው የፊልም ስራዎች ናቸው። ለሙዚቃ ልዩ ፍቅር እንዳለው የሚናገረው አርቲስቱ ነገሮች ከተስተካከሉ የበርካታ ግለሰቦችን ጥያቄ ለመመለስ የሙዚቃ ስራዬን መስራቴ አይቀርም፣ ምክንያቱም የልጅነት ህልሜ ከትወና ይልቅ ለሙዚቃ ነበር። እንዳጋጣሚ ወደ ፊልሙ ከገባ በኋላ ነው የሙዚቃው ስራውን እርግፍ አድርጌ የተውኩት። ስለዚህ ከፈጣሪ ጋር ለአድናቂዎቼ የሚሆን የሙዚቃ ስራ ይኖረኛል ሲል ተወዳጁ ተዋናይ ቴዎድሮስ ሰዩም ሙዚቃን ልሰራ እንደሚችል ይናገራል። አሜሪካ ከገባ በኋላ ታክሲ መንዳት የተመለከቱት ሰዎች ሀገሩ ላይ በሚያደንቀው ማህበረሰብ ተደንቆና ተከብሮ መኖር እየቻለ እንዴት እንደዚህ አይነት ስራን ይሰራ ሲሉ በርካታ ሰዎች ይናገራሉ። በሀገራችን ስራ ያለማክበር እና የመናቅ ሁኔታ ሲታይ ይስተዋላል። ይህ ተወዳጅ የኪነ ጥበብ ሰው ህይወቱን ለመቀየር ታክሲ መስራት ክፋት አለው ወይስ የለውም? እስኪ ሀሳብ አስተያየታችሁን በኮሜንት መስጫው ላይ አጋሩን። ሜድ ኢን ቻይና የሚል የፊልም ስራ ላይ በድርሰትና በትወና በዳይሬክተሪንግ እንደተሳተፈ የሚናገረው አርቲስቱ በህይወቴ እንደዚህ ፊልም ተፈትኜ አላውቅም፣ ከጓደኛዬ መስፍን ጠጆ ጋር አብረን ሆነን ነው እየሰራ ነው። ግን ከህዝቡ ዘንድ ጋር የነበረው ተቀባይነት ድካም የሚያላቅቅ እረፍት የሚሰጥ ነበር ሲል ይደመጣል። እኔ ከቴዎድሮስ ሰዩም የፊልም ስራዎች ውስጥ ላገባ ነው የሚለውንና ሜድ ኢን ቻይናን የሚለውን የፊልም ስራውን አብዝቼ እወድለታለሁ። እናንተስ ከተወደደው ተዋናይ የፊልም ስራዎች ውስጥ የትኛውን የፊልም ስራውን አብዝታችሁ ትወዳላችሁ? እስኪ ሀሳብ አስተያየታችሁን በኮሜንት መስጫው ላይ አጋሩን። ለዛሬ ያዝንላችሁ ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ደህና ቆዩን።